የኢትዮጵያና ሶማሊያ ሶስተኛ ዙር ድርድር ሊቀጥል ነው። በአዲስ አበባ ለብዙሃን ትራንስፖርት ብቻ አገልግሎት የሚሰጡ መስመሮች ይፋ ተደረጉ። በኬጂ ደረጃ ተቋርጦ የነበረው የእንግሊዘኛ ቋንቋ ትምህርት በድጋሚ መሰጠት ሊጀምር መሆኑ ተነገረ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁ? የጁማዓ ልዩ መሰናዶ የተካተተበት የመስከረም 10 2017 ዓመተ ልደት ሚንበር ኸበር ጀመረ። ከእለቱ የሚንበር ኸበር ጋር ፋይዛ መሐመድ አብራችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ቱርክ ኢትዮጵያና ሶማሊያን በተናጥል በማናገር ሶስተኛ ዙር ሽምግልና ልትቀጥል መሆኑን ገለጸች። በኢትዮጵያና በሶማሊያ መካከል የተፈጠረውን አለመግባባት በማሸማገል መፍትሄ እንዲገኝ በሁለት ዙር የሞከረችው ቱርክ ጥረቷን ከሀገራቱ ጋር በተናጥል ልትቀጥል መሆኑን በውጭ ጉዳይ ሚኒስትሩ አስታውቃለች። የሀገሪቱ የውጭ ጉዳይ ሚኒስትር ሀካም ፋይደን እንዳሳወቁት ኢትዮጵያ ከሶማሊላንድ ጋር በተፈራረመችው ስምምነት ምክንያት የተፈጠረውን የአፍሪካ ቀንድ ውጥረት ለማርገብ ሶስተኛውን ዙር ንግግር ከሀገራቱ ባለስልጣናት ጋር በተናጥል ለማካሄድ አቅዳለች። ከኢትዮጵያና ከሶማሊያ ጋር የቀረበ ግንኙነት ያላት ቱርክ በሁለቱ ሀገራት መካከል አለመግባባት መፈጠሩን ተከትሎ ወታደራዊ ትብብርን ጨምሮ በበርካታ ዘርፎች በጋራ ለመስራት የሚያስችል ስምምነት ላይ መድረሷ የሚታወስ ነው። ባለፈው ዓመት ታህሳስ ወር ማብቂያ ላይ ለኢትዮጵያ የባህር መተላለፊያ ጠረፍን በምላሹም ነጻ ሀገርነቷን ላወጀችው ለሶማሊላንድ የሀገርነት እውቅናን ያስገኛል የተባለው ስምምነት አዲስ አበባ ላይ ከተፈረመ በኋላ ሶማሊያ ተቃውሞዋን መግለጿ ይታወሳል። ኢትዮጵያ በፈረመችው የመግባቢያ ሰነድ አማካኝነት ሉዓላዊነቷን እንደ ጣሰች የከሰሰችው ሶማሊያ ከኢትዮጵያ ጋር ውዝግብ ውስጥ የምትገኘውን ግብጽን ጨምሮ ከተለያዩ ሀገራት ጋር የትብብር ስምምነቶችን በመፈራረም በኢትዮጵያ ላይ ጫና ለማሳደር ስትጥር ቆይታለች። ቱርክ ደግሞ በሀገራቱ መካከል የተፈጠረው ውጥረት እንዲረግብ ለማስቻል አንካራ ውስጥ የሁለቱን ሀገራት ባለስልጣናት በማነጋገር መፍትሄ እንዲገኝ ስትጥር ቆይታለች። ነገር ግን በንግግሩ ይህ ነው የሚባል ውጤት ላይ ሳይደረስ በመቆየቱ ሌላ ዙር ውይይት እንደሚካሄድ ሲጠበቅ ነበር። በኢትዮጵያና በሶማሊያ መካከል ቀደም ሲል የተደረጉት ሁለቱ ቀጥተኛ ያልሆኑ ንግግሮች በውጭ ጉዳይ ሚኒስትሮቻቸው አማካኝነት የነበረ ሲሆን ባለፈው ማክሰኞ መስከረም 7 2017 ዓ.ም ልደት ሶስተኛ ዙር የፊት ለፊት ውይይት እንደሚቀጥል ሲጠበቅ መሰረዙ ተገልጿል። አገራቱን በማቀራረብ ጥረት እያደረጉ ያሉት የቱርክ የውጭ ጉዳይ ሚኒስትር ሀካም ፋይደን ለሀገራቸው የዜና ወኪል አናዶል እንደተናገሩት ቱርክ ኢትዮጵያና ሶማሊያን በሚኒስትርና በመሪ ደረጃ ለማቀራረብ የምታደርገውን ጥረት ትቀጥላለች። ጨምረውም በአንካራው ንግግር ወቅት ሁለቱ ሀገራት በተወሰኑ ነጥቦች መቀራረብ በመቻላቸው ለተፈጠረው ችግር መፍትሄ ሊገኝ እንደሚችል ተስፋ እንዳላቸው ተናግረዋል። ስለዚህም ቀደም ባሉት ንግግሮች ከቱርክ ባለስልጣናት ጋር እንጂ በቀጥታ ያልተገናኙት ሁለቱን ወገኖች ለውይይት በአንድ ላይ እዚህ ቱርክ ከማምጣት ይልቅ በተናጥል ግንኙነት በመፍጠር የጋራ አስማሚ ነጥብ ላይ ሲደርሱ ማገናኘት የተሻለ ነው የሚል ዓላማ አለን ብለዋል። የውጭ ጉዳይ ሚኒስትሩ ቱርክ በአሸማጋይነት ጉዳዩን በተናጥል ለማካሄድ የወሰነችው ቀደም ሲል ከተካሄዱት የሶማሊያና የኢትዮጵያ ሁለት ዙር ንግግሮች ካገኘቻቸው ልምዶች በመነሳት መሆኑንም አመልክተዋል። በኬጂ ደረጃ ተቋርጦ የነበረው የእንግሊዘኛ ቋንቋ ትምህርት በድጋሚ ሊሰጥ ነው። ባለፈው ዓመት ተቋርጦ የነበረው የቅድመ መደበኛ ኬጂ የእንግሊዘኛ ቋንቋ ትምህርት በዚህ ሳምንት በተጀመረው የ2017 የትምህርት ዘመን በሳምንት ለአምስት ጊዜ ሊሰጥ ነው። የአዲስ አበባ ከተማ ትምህርት ቢሮ ለቅድመ መደበኛ ትምህርት ያዘጋጀው የእንግሊዘኛ ቋንቋ የተማሪዎች መጽሐፍና የመምህራን መምሪያ ለመንግስት ትምህርት ቤቶች መሰራጨቱ ተነግሯል። ህጻናት ወደ አንደኛ ክፍል ከመሸጋገራቸው አስቀድሞ ባለው ቅድመ መደበኛ ደረጃ ለሚማሩ ተማሪዎች ሲሰጥ የነበረው የእንግሊዘኛ ትምህርት የተቋረጠው በ2016 አዲስ ስርዓተ ትምህርት ካርኩለም መተግበር በመጀመሩ ነበር። ለመጀመሪያ ጊዜ የተዘጋጀው የቅድመ መደበኛ ስርዓተ ትምህርት ከዚህ ቀደም ለኬጂ ተማሪዎች ትምህርት ሲሰጥ የነበረበትን መንገድ የቀየረ ነው። አዲሱ ስርዓተ ትምህርት የቅድመ መደበኛ ትምህርት በሌሎች ደረጃዎች እንደሚደረገው ሂሳብ፣ ሳይንስ፣ ቋንቋ በሚሉ የትምህርት አይነቶች እንዳይከፋፈል ያደረገ ነው። ካለፈው ዓመት ጀምሮ የቅድመ መደበኛ ደረጃ ተማሪዎች እየተማሩ ያሉት ሁሉንም ትምህርቶች በአንድ ላይ በያዘ አንድ መጽሐፍ ነው። በሁሉም የቅድመ መደበኛ ደረጃዎች ላይ የሚሰጠው ትምህርት በሙሉ በህፃናቱ የአፍ መፍቻ ቋንቋ ብቻ እንዲሆንም ተደርጎ ነበር። ትምህርት ቤቶቹ በ2017 የትምህርት ዘመን የቅድመ መደበኛ ትምህርት ውስጥ የእንግሊዘኛ ቋንቋ እንዲያካትቱ በከተማዋ ትምህርት ቢሮ እንደተገለጸላቸው አስታውቀዋል።
ለዚሁ ትምህርት ተብለው የተዘጋጁ የመማሪያና ማስተማሪያ መጽሐፍት በሶፍት ኮፒ እንደተላኩላቸው ተገልጿል። ከዚህም በተጨማሪ በህፃናቱ የትምህርት ክፍሎች ግድግዳ ላይ ከአማርኛ በተጨማሪ የእንግሊዘኛ ፊደላት እንዲጻፍ መደረጉም ተሰምቷል። አዲስ አበባ ትምህርት ቢሮ በእንግሊዘኛ ቋንቋ ያዘጋጀው የቅድመ መደበኛ ተማሪዎች መጽሐፍ ህፃናቱ ካለፈው ዓመት አንስቶ የተማሩበት ካለው የአማርኛ መጽሐፍ ጋር ተቀራራቢ ይዘት ያለው ነው። የእንግሊዘኛ መጽሐፍ እንደ አማርኛ ሁሉ ከፊደላት በተጨማሪ ቁጥሮችን፣ ቅርጾችን፣ ቀለማትን፣ ወራትን፣ የሰውነት ክፍሎችንና የቤተሰብ አባላትን መጠሪያ የሚያስተምር ነው። የመጀመሪያ ዓመት የቅድመ መደበኛ ተማሪዎች የእንግሊዘኛ ፊደላትንና የተወሰኑ ቃላትን እንዲሁም እስከ 9 ድረስ ቁጥሮችን ይማራሉ። ሁለተኛ ዓመት ተማሪዎች በአብዛኛው የሚማሩት ለስያሜነት የሚውሉ ቃላትን ሲሆን እስከ 15 ድረስ ያሉ ቁጥሮችን አጠራርና አጻጻፍ እንደሚማሩ በመጽሐፉ ላይ ሰፍሯል። ህፃናቱ እስከ 20 ድረስ ያሉ ቁጥሮችን በእንግሊዘኛ ቋንቋ የሚማሩት 3ኛ ዓመት ላይ ሲደርሱ ነው። በዚህ ዓመት ላይ በእንግሊዘኛ ቋንቋ አጫጭር አረፍተ ነገሮችን መመስረት እንዲለማመዱ ይደረጋል። እነዚህ ይዘቶችን ያካተተው የቅድመ መደበኛ የእንግሊዘኛ ቋንቋ ትምህርት ከሳምንቱ ትምህርት በሚሰጥባቸው 5ቱም ቀናት አንድ ጊዜ ቢሰጥ እንደሚመከር ለሁለተኛ ዓመት ትምህርት በተዘጋጀው የመምህራን መምሪያ ላይ ሰፍሯል። የአዲስ አበባ ትምህርት ቢሮ በጉዳዩ ላይ እስካሁን ድረስ ይፋዊ መግለጫ አልሰጠም። ለአዲስ አበባ ለብዙሃን ትራንስፖርት ብቻ አገልግሎት የሚሰጡ መስመሮች ይፋ ተደረጉ። በአዲስ አበባ ከተማ ከትምህርት ቤቶች መከፈት ጋር ተያይዞ የትራፊክ መጨናነቅ እንዳይፈጠርና የአቅርቦት እጥረት እንዳይከሰት የብዙሃን ትራንስፖርት አገልግሎት ከመጪው እሁድ ጀምሮ በተመረጡ መስመሮች ላይ ተግባራዊ እንደሚደረግ የከተማዋ ትራንስፖርት ቢሮ አስታውቋል። ቢሮው ይፋ ያደረጋቸው መስመሮች ከቦሌ ፒያሳ፣ ከቦሌ ሜክሲኮ፣ ከቦሌ 4 ኪሎ፣ ከቦሌ አውቶቡስ ተራ፣ ከቦሌ ሽሮ ሜዳ፣ ከጀሞ ፒያሳና ከጀሞ ሜክሲኮ መሆናቸው ተጠቅሷል። በተመሳሳይ ከፒያሳ ቦሌ፣ ከሜክሲኮ ቦሌ፣ ከ4 ኪሎ ቦሌ፣ ከአውቶቡስ ተራ ቦሌ፣ ከሽሮ ሜዳ ቦሌ፣ ከፒያሳ ጀሞ፣ ከሜክሲኮ ጀሞ ከመስከረም 12 2017 ዓመተ ልደት ጀምሮ የብዙሃን ትራንስፖርት አገልግሎት ብቻ መሰጠት እንደሚጀምር ተገልጿል። የብዙሃን ትራንስፖርት አገልግሎት መጀመሩ የመንገድ መዘጋጋቱን ለመቀነስና ብዙ የሰው ቁጥር ያለው ተጓዥ በአንድ ጊዜ ለማመላለስ በዚህም ተማሪና መምህራን ብሎም ሌሎች ተገልጋዮች በሰዓታቸው ወደሚፈልጉበት ቦታ በመንቀሳቀስ አገልግሎት እንዲያገኙ ያግዛል ተብሏል። ትግበራው የከተማዋ ኢኮኖሚያዊ እንቅስቃሴ ተነቃቃ እንዲሆን እንደሚረዳም የአዲስ አበባ ከተማ የትራንስፖርት ቢሮ መረጃ አመላክቷል። በመዲናው የሚገኙ ነዋሪዎች ይህንን አውቀው የብዙሃን ትራንስፖርትን የመጠቀም ልምድን እንዲያጎለብቱና ለትራንስፖርት አገልግሎት መሻሻል የሚከናወኑ ተግባራትን በማገዝ የሚጠበቅባቸውን የዜግነት ግዴታ እንዲወጡ ቢሮ መልእክት አስተላልፏል። የአረብ እስላማዊ ሀገሮች ሚኒስትሮች ኮሚቴ በጋዛ ጉዳይ የጋራ ስብሰባ አካሄደ። የአረብ እስላማዊ ሀገሮች ሚኒስትሮች ኮሚቴ በጋዛ ጉዳይ ስብሰባ ያካሄዱት በዮርዳኖስ አማን ከተማ ነው። ሚኒስትሮቹ ባከናወኑት ስብሰባ የጋዛ ጦርነት በሚቆምበት መንገድ ላይ እንዲሁም በፍልስጤም የሀገርነት እውቅና ጉዳይ በአጀንዳነት ተነስቷል ተብሏል። ስለ ስብሰባው የተናገሩት የዮርዳኖስ ምክትል ውጭ ጉዳይ ሚኒስትር አይመን ሳፋዲ ስብሰባው ያስፈለገው ሀገሮቹ ፍልስጤምንና ጋዛን በተመለከተ ለተባበሩት መንግስታት ድርጅት ለሚያቀርቡት ጥያቄ የጋራ አቋም ለመያዝ ነው። በተጨማሪም ቀጠናውን ወደ ትርምስ እየገፋ ነው ላሏቸው የእስራኤል ባለስልጣናት የማስጠንቀቂያ ደውል ለመላክም ነው። ዓለም አቀፉ ማህበረሰብ እርምጃ ለመውሰድ ትክክለኛ ጊዜው ላይ ይገኛል ያሉት አይመን ሳፋዲ እስራኤል ዓለም አቀፍ ህግጋትን እንዲሁም የሰብአዊ መብት ጥሰቶችን እየፈጸመች መቀጠሏንም ዋጋ የሚያስከፍላት መሆኑን በመጥቀስ አስጠንቅቀዋል። የዮርዳኖስ የውጭ ጉዳይ ሚኒስቴር ባወጣው መግለጫ እንደሚያመለክተው በስብሰባው ላይ የሰብአዊ አደጋዎችን ለማስቀረት፣ ለተጎዱ አካባቢዎች ሁሉ የሰብአዊ እርዳታን አቅርቦትን ለማረጋገጥ የሚያስችሉ እንዲሁም ለፍልስጤም መንግስት እውቅና እንደሚሰጥ በሚያስችሉ ሁኔታዎች ላይ ምክክር ተደርጓል። በአማን የመከረው የአረብ እስላማዊ ሀገሮች ምክክር የዮርዳኖስ፣ የሳውዲ አረቢያ፣ የፍልስጤም፣ የግብጽ፣ የኳታር፣ የቱርክ፣ የኢንዶኔዥያ፣ ናይጄሪያ፣ የባህሬን ተወካዮች እንዲሁም የአረብ ሊግና የእስላማዊ ትብብር ድርጅት ባለስልጣናት የተካተቱበት ነው። ውድ ተመልካቾች ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ለስንብት የጁማ ልዩ ኸበር አሰናድተናል። አህመድ አብዱራህማን አዘጋጅቶታል፣ እንደሚከተለው ያቀርበዋል። ፋይዛ ሙሐመድ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ባለፈው ዓመት አጋማሽ ገደማ ነው የ15 ዓመቱ ሱዳናዊ አንዱን ቀን የእድሜ ኩዮቹ እንደሚያደርጉት እርሱም ከጓደኞቹ ጋር እግር ኳስ እየተጫወተ ነበር። በድንገት ግን
ታጣቂዎች ከበቧቸው። ቀጥለው እርሱንም ሆነ ጓደኞቹን በቁጥጥራቸው ስር አደረጉ። ነገሩ ታዳጊውን ድንጋጤ ውስጥ የከተተው ቢሆንም ምንም ማድረግ የሚችልበት ሁኔታ አልተፈጠረም። ታጣቂዎቹ 15 ዓመቱን ታዳጊ ጨምሮ ጓደኞቹን በመያዝ ወደ ካምፕ ወሰዱ። በዚያም ልብሳቸውን እንዲያጥቡ አደረጉ። የወታደር ጫማ የሚወለወለውም በእነዚሁ ታዳጊዎች ሆነ። በወታደራዊ ሰፈሩ የታዳጊውና ጓደኞቹ ሥራ በዚህ የሚወሰን አልሆነም። ሌላ ክፉ ቀን ገጠመና ከወታደሮቹ እንደ አንዱ እንዲሆኑ በመታጨታቸው ክላሽንኮቭ እንዲያነግቱ ታዘዙ። ታዳጊው መሳሪያ ታጠቅ ሲባል መጀመሪያ መነታ። ይህን የተመለከቱት ወታደሮች ግን የሚያዝኑለት አልሆኑም። መሳሪያ መታጠቅ እምቢ ካልክ ቤተሰቦችህን በሕይወት አታገኛቸውም የሚል ማስፈራሪያ ሲያስከትሉ የታዘዘውን አለመፈጸም አልተቻለውም። ታዳጊው ከኳስ ሜዳ በድንገት ራሱን የሱዳን አንደኛው ተፋላሚ ኃይል ወታደር፣ ምነው ይህ ጦርነት በፍጹም ባልተከሰተ የሚለው እንደ አዋቂ ነው። ሱዳን አንድ ዓመት ከመንፈቅ ገደማ ለሚጠጋ ጊዜ ሕፃን አዋቂ ዜጎቿን ጭንቅ ውስጥ የከተተ ጦርነት እያስተናገደች ቀጥላለች። የግጭቱ ዋነኛ ተዋናዮች ሁለት ጄኔራሎች ናቸው። ሌተናል ጄኔራል አብዱልፈታህ አልቡርሃን የአገሪቱን መደበኛ ጦር ይመራሉ። ጄኔራል መሐመድ ሐምዳን ዳጋሎ በስፋት በሚታወቁበት ቅጽል ስማቸው ሄሜቲ ደግሞ የፈጥኖ ደራሽ ኃይሉን እየመሩ ነው። እነዚህ ሁለት ጄኔራሎች እንደ አውሮፓውያኑ አቆጣጠር 2021 ላይ በአገሪቱ የነበረው በጠቅላይ ሚኒስትር አብደላ ሐምዶክ የሚመራው ሲቪል መንግሥት ከሥልጣን ከተወገደ በኋላ የሱዳን ሉዓላዊ ምክር ቤት በሚል ሲመሩ ቆይተዋል። በወቅቱ አብዱልፈታህ አልቡርሃን የሉዓላዊ ምክር ቤቱ ዋነኛ ሰው ሆኖ የነበረ ሲሆን ምክትል የነበሩት የፈጥኖ ደራሽ ልዩ ኃይል አዛዥ ጄኔራል መሐመድ ሐምዳን ዳጋሎ ናቸው። ሁለቱ የጦር ጄኔራሎች በጋራ ሥልጣን ዘመናቸው በሱዳን ሥልጣኑን ለሲቪል አስተዳደር ለማስተላለፍ ተስማምተናል ብለው ሲማማሉ የቆዩ ናቸው። ሄሜቲ የሚመሩት የፈጥኖ ደራሽ ልዩ ኃይል አባላት ወደ አገሪቱ ጦር እንዲቀላቀሉ መስማማታቸውንም ገልጸው ነበር። ዳጋሎ የሚመሩት 100,000 አባላት ያሉት ልዩ ኃይል የአገሪቱን ጦር መቼ ይቀላቀላል፣ ከዚያ በኋላ የሚፈጠረውን ጥምር ጦር ማን ይመራል በሚለው ጉዳይ ላይ ግን መግባባት ሳይችሉ ቀሩ። ጄኔራል አልቡርሃን የሚሊሻ አባላቱ በሁለት ዓመት ውስጥ ወደ አገሪቱ ጦር መግባት አለባቸው ሲሉ፣ ጄኔራል መሐመድ ሐምዳን ዳጋሎ ግን የሚመሩት ኃይል ጦሩን የሚቀላቀለው ከ10 ዓመት በኋላ ነው አሉ። ይህን ጊዜ መግባባት ቸገረና ወደ ጦርነት ገብተው ሱዳናውያን የከተማ ጦርነት ማስተናገድ ዕጣቸው እንዲሆን ተገደዱ። ሁለቱ ጄኔራሎች ባለፉት 17 ወራት ለገላጋ ያስቸግረው ጦርነቱን ቀጥለዋል። የተባበሩት መንግሥታት ድርጅት የእርዳታ ማስተባበሪያ ቢሮ ዩኤንኦቻ እንዳወጣው መረጃ ከሆነ በጦርነቱ ወደ 19,000 ገደማ ዜጎች ሲገደሉ ከ10 ሚሊዮን በላይ ሱዳናውያን ቀያቸውን ለቀው ተሰደዋል። ይህ ማለት ከሀገሬው ሕዝብ 1/5 ገደማ ነው። ከነዚህ መካከል ግማሽ ያህሉን ቁጥር የሚይዙት ሕፃናት ናቸው። ከጥቂት ቀናት በፊት በአገሪቱ የተገኙት የዓለም ጤና ድርጅት ዳይሬክተሩ ዶክተር ቴድሮስ አድሃኖም ከኦምዱርማን ሲመለሱ ባዩት ነገር ደንግጠው በሱዳን ያለው ሁኔታ አሳሳቢ ነው፣ በገፍ የሚፈናቀለው ሰው ብዛት አሁን በዓለም ከፍተኛ ሆኗል፣ ረሃብም እንደዚያው ነው ብለዋል። ዶክተር ቴድሮስ በአገሪቱ የደረሰው ውድመት፣ በሽታ፣ ረሃብና ሌላውም እጅግ እንደሚረብሽ ገልጸዋል። ነገር ግን ከዚህ ሁሉ ውድመት፣ በሽታና ረሃብ በኋላም ቢሆን በሱዳን ጦርነት የሚቆም አይመስልም። ሁለቱ ጄኔራሎችም ለገላጋይ የሚረቱ አልሆኑም። በተባበሩት መንግሥታት ድርጅት የሰብአዊ አገልግሎት ውስጥ በኃላፊነት የሚሠራው ኩዌታ ሰላሚ ይኸው ተስፋ እንዳስቆረጠው ለመገናኛ ብዙሃን ተናግረዋል። ኃላፊው ልክ እንደ ዓለም ጤና ድርጅት አለቃ ዶክተር ቴድሮስ አድሃኖም ሁሉ እዚህ የምናየው ሁሉ ጦርነት፣ ረሃብና በሽታ ነው ሲል በምሬት ተናግሯል። በሱዳን ጉዳይ የሚጽፉ እንደሚሉት ሌሎች በርካታ ጉዳዮች ሊጠቀሱ ቢችሉም የጦርነቱ ተፋላሚዎች ለገላጋ ያስቸገሩት በፍልሚያው በርካታ አገራት እጃቸውን ስላስገቡበት ነው። በቅርቡ አምነስቲ ኢንተርናሽናል ይፋ ባደረገው ሪፖርት በጦርነቱ ቻይና፣ ኢራን፣ ቱርክ፣ ሩሲያና የተባበሩት አረብ ኤምሬቶች በመሳሪያ ሽያጭና ድጋፍ አብረው ተሰልፈዋል። በወርቅ ንግድ የሚገኘው ገንዘብም ጦርነቱን
እንዲፋፋ አድርጎታል። የተባበሩት መንግስታት ድርጅት የኤክስፐርቶች ቡድን ባወጣው መረጃ ሩሲያን ከመደበኛ ጦሩ ጋር አሰልፏታል። ከሀገራቱ መካከል ባልቡርሃን የሄሜቲን ፈጥኖ ደራሽ ኃይል ትደግፋለች የተባለችው የተባበሩት አረብ ኤምሬቶች በተደጋጋሚ የቀረበባትን ውንጀላ መሰረተ ቢስ ነው ስትል ታስተባብላለች። በዚህ መሃል የሱዳን ኢኮኖሚም አብሮ እየደቀቀ መሆኑን ተንታኞች ይናገራሉ። በዚህ ውድመት መሃል የሁለቱም ኃይሎች ጄኔራሎች በአሸናፊነት ስሜት በቀጣይ በሱዳን ስለሚጸናው ዴሞክራሲ መናገራቸው አልቀረም። ሄሜቲ በቅርቡ የጦራቸው ፍላጎት የሰላምና ዴሞክራሲ መደላድል መፍጠር ነው ብለዋል። የሱዳን መደበኛ ጦር አባሉ ሌተናል ጄኔራል ኢብራሂም ጃቢርም እንዲሁ ጦርነቱ ከቆመ በኋላ ስልጣኑን ለሲቪሎች እናስረክባለን ሲሉ ተደምጠዋል። እንደ አውሮፓውያን አቆጣጠር በ1956 ከቅኝ ግዛት ነፃ ከወጣች በኋላ 17 መፈንቅለ መንግሥት ያስተናገደችው ሱዳን ዜጎች ግን አሁንም ቢሆን አንድም ወታደር በሥልጣን ላይ እንዲቆይ የሚፈልጉ አይመስልም። በእርግጥ ከዚህም በላይ የሚያሳስባቸው ሌላ ጉዳይ አለ። በ2001-2 የሆነችው ሱዳን ዳግም ሌላ አገር አዋልዳ ሦስት እንዳትሆን ስጋት ውስጥ ወድቀዋል። የሱዳናውያኑን ስጋት የሚጋሩ ተንታኞች እንደሚሉት ከሁለቱ ጄኔራሎች በተለይ የፈጥኖ ደራሽ ኃይሉ መሪ መሐመድ ሐምዳን ዳጋሎ አሸናፊነታቸውን የሚያውጁ ከሆነ መቀመጫውን ዳርፉር ያደረገ አዲስ መንግሥት ሊመሠረቱ ይችላሉ። ይህ ደግሞ የሱዳንን ፈተና የሚያራዝም መሆኑ የማይቀር ነው።